ባላሚስቶች ደግሞ እንግዲህ እቺ እዚህ ጋር የምትመለከቷት እህታችን ለረጅም ጊዜ ያክል በማህፀን ካንሰር ተሰቃይ ነበር በጣም ተታመም ነበር ወደ ቸርች መጡ ገስታውስም ገቡ ተጸለየላቸው ዛሬ ደግሞ ይሄው እግዚአብሔር አምላክ ፈውሷት ሙሉ በሙሉ ነጻ ወጣው ለምስክርነት በቅተዋል የሚሉት ነገር ይኖራል አጠራርገን ካንደበታቸው እንስማ እሺ ጌታ ኢየሱስ ለኔ የደረሰ አምላክ ለናንተ ይድረስላችሁ እኔ በጣም ይታመም ነበር ለሰው አላወራም ከጎደኞቼ ጋር ስራ ቦታ ማለት ልደብቅ ነበር እና በጣም ስሰቃይ አንድ ቀን የጌታ ልጆች እዚህ ጋር ነበሩና አንቺ ከጌታ ቤት ብትሄጂ እኮ ትድኛለሽ አሉኝ እኔ አልኩት አዎ ጌታ እኔ ያቀኛል አልኩት እንዴ ለምን አያቀሽም አሉኝ እሺ ከነሱ ጋር ተከትዬ መጣውና ያን ቀን አላገኘኝም ዝም ብዬ ሄድኩኝ እየታመምኩኝ በነጋቶ በሱ ነው ሪፈር ወረቀቱን ላኩትና ይሄ 11 የተነሳውበት እሱ ይዞ መጣ በሱ በኩል አገኘኝና እሷ ተፈውሳለች እኮ በሳምንት ልትሞት ነበር ከዚህ በኋላ አዋጅ ተፈሷል ብለ ጸልዬ ላክኝ ከዛ በኋላ በሽታ የተነሳ ማክሰኞ ለታ ነበር ጋጠረው በቃ ዝም ብዬ ቤት 11 እንደገደጋም ሲታይ አንቺ እኮ በዚህ ሰዓት ነው መጣችሁ እንጂ ካንሰር የለብሽም አዳክ መመልሶ ለላም ደሞ አለ ቆይ እኔ ምለ እዚህ ሀውለት ጆን ጫፍ ላይ መንገድ ላይ ቁጭ ብለ ባለቤት ያልኩ ነው ካንሰር ሺት ይዘ እንደዚህ ወረቀት አዎ ጌታ ሰው አንተ ራስህ ነበርክ አዎ ጉርሜ ታስታውሳለህ ሀውለት ዝጥግ ለቁጭ ብሎ ነበር እሱ ይዞላካ ያንክን ቤት ካንሰሩ ማለት ነው እሷ ታማ ተኝታለች አንተ ራስህ ነህ አዎ እኔ ነኝ ጌታ ሰው እኔ እሷ ኦርቶዶክስ ነች እኔ ጴንጤ ነኝ ግን ሁለታችን ማለት ላይ ሃይማኖት ልዩነት አለው ገነ በዚህ በጌታ ሰው ፊት ይሄ ፈዋሽ ጌታ ተቀበለ ብትሄድ እኔ በጣም ደስተኛ ነኝ በጌታ ሰው አንቺ እንኳን ደስ አለሽ እንኳን ደስ አለሽ የገረመኝ ነገር ጌታ በሰራው ነገርለት እኔ ገርሞኛል እሷ ከ በጌታ አልሆነም ብትነው እንኳን እኔ ጌታ በሰዓቱ ምን ያሰኝ ስሞን ተናገረኝ በሽታውን ተናገረኝ ወባ አላለኝም እሷ የምታው ካንሰር አሁን በደም ስመኝ ያልኩ ጸለይኩ ተፈወሰች በቃ ታድለሻል ታድለሻል አሜን ፓስተርዬ ይሄ ፎስ ኢትዮጵያ ውስጥ ሆነ ይሄ ፎስ በእኛ ቸርች ነው የቀደለው ንግግር ሳይሆን ማለት ነው ከሐኪም ቤት ያለቀ ዶክመንት ማስረጃ ካንሰር ያለበት እሱ ነው ይዞ የመጣው እሷ እንደምትለው ተኝቻለሁ ያለች ነው መጥፎ ካንሰር ነው ማየው ወደ ሞት የሚያደርስ ግን ጌታ እንዲያለኝ ነው ባለቤቲ እንትና የምትባለው አልማዝ ነው ማናስ ነው አልማዝ ስምሽ ማን ነው አልማዝ ሃሌሉያ ከልብ ስለጸለይኩ አረሰው ዛሬ ቀጠሮ የለ ባለቤቲ አልማዝ የምትባለው በካንሰር የምትሰቃየው አንተ ከዚህ ሲትየት ካንሰሩ የለ ተመልሳ ሲትየት በሲትየት እነሱ ማለክ ነበሩ እኮ እዚህ ቃል ወጥቶር ጉዳይ አዋጅ ተቀየረ ልጸልይላችሁ ነገ ሰኞ ድረስ አዋጅ ይገለበጣል አሜን ታሪካችሁ ይቀየራል አሜን እኔ አሁን ከካንሰር ተፈውሰሻል ብዬ እኔ አላስቸግራትም ማይቢ ፍላጎትሽ ነው ትፈልጊያለሽ ከዚህ ጋር ጌታ መታ ትፈልጊያለሽ አዎ ፈልጓለሁ አንቺ እድለኛ ነሽ አሜን አንቺ ዘመንደር ሆነሽ ለመሆኑ ጌታ ያቀኝ አንቺ ያልሽ ነው እንኳን አንቺ በአካል ሳትመጪ ወይ ባለቤትሽ በአካል መጥቶ አልማዝ የምትባል ብሎ ሳይናገር እሱ እዛን ቁጭ ብሎ ጌታ ተናገረ ጌታ አንቺ ሲጀመር ይወድሻል እንኳን ጌታን ተቀበለሽ ሁለት እጅሽ ከፍ አድርጊ ያለ ሁለት እጅሽ እኔ የምለው በይክ ነገር እግዚአብሔር ሆይ እግዚአብሔር ሆይ በይ እግዚአብሔር ሆይ ስሜ ይባረክ ስሜ ይባረክ እኔ ልጅ እኔ ልጅ በዛሬ ቀን በዛሬው ቀን ወደ አንተ መጥቻለሁ ወደ አንተ መጥቻለሁ ከዛሬ ጀምሮ ከዛሬ ጀምሮ ዓለምን ክጄአለሁ ዓለምን ክጄአለሁ ሰይጣንም ክጄአለሁ ስጋንም ክጄአለሁ በቤቴ ይኖራለሁ አንተ ጌታ እንደሆንክ አንተ ጌታ እንደሆንክ በልቤ አምኛለሁ በልቤ አምኛለሁ በአፌ እመሰክራለሁ በአፌ እመሰክራለሁ ስለ አንተ ጌትነት ስለ አንተ ጌትነት ስለ አንተ ጌትነት በአለም ሁሉ አውራለሁ በአለም ሁሉ አውራለሁ ስሜንም ስሜን በህይወት መዝገብ በህይወት መዝገብ መዝግብልኝ መዝግብልኝ ኃጢአቴን ሁሉ በልጅ በኢየሱስ በኩል ይቅር በለኝ አሜን አዲስ ሰው አድርገኝ አዲስ ሰው አድርገኝ በጌታ በኢየሱስ ስም በስቲ በጌታ በኢየሱስ አሜን በስቲ አሜን ጉባኤ ድጋሜ ለጌታ
አሁን ደንም ተኘው ያጂ እንደዚህ ይሄ ወደዚህ የምን ካንሰር ነበር የማህፀን ካንሰር ነበር አሁን በዚሁ ማህፀን ለክ የዛሬ አመት ቆንጆ ወንድ ልጅ አሜን ልጅ አትፈልግም ልጅ አትፈልግም አትፈልግም አፈልጋለሁ ወንድ ልጅ አሜን ወንድ ልጅ አሜን አንቺ ስንት ልጅ አለሽ ስንት ልጅ አለሽ ሶስት ልጅ አለኝ ወንድ ስንት አለ ወንድ የለም ሴቶች ብቻ ናቸው ምን አልሽ ሴት ናቸው ወንድ የለም በህክምና ለተፈበ ነበረው በዚህ ማጸለ የዛሬ አመት ሴት ሳይሆን ቆንጆ ወንድ ልጅ አሜን ቆንጆ ወንድ ልጅ አሜን ኢየሱስ ትመጫለሽ አሜን አመጣ በጌታ በኢየሱስ ስም አሜን ቆንጆ ልጅ አሜን እስቲ ልጄ በእስቲ ልጄ ልጄ አንቺ ማትሞሽም አንቺ ማትሞሽም አዲስ አለም ወይ አው አማተም አዲስ አለም እሺ እኔብልሲ አሜን እኔ ሃሌሉያ በዛ ቀን እንዲህ አለ በዛ ቀን እንዲህ አለ ሐዋርያው አለ ለምን ነው በደም አታውራ እንዳትለኝ አማርኛ በጣም የሚያስቸግረኝ ደግሞ በጣም ይፈራለሁ እኔ አልችልም አሁን ግራ ገብቶኛል ሐኪም ቤት ብዙ እንዳልሄድ ተጨንቄያለሁ የማገኘው ትግዝብ ትንሽ ነው የሰሞኑ ዜና መጥፎ ነው እባክህ ያለ ነበር ጥበቃ ነው እንትም ሰው ምን ነበር ጥበቃ ነው የሚሰራው እህ ጥበቃ ነው ለዚህ ቤተሰብ እግዚአብሔር አልቃ ባይገባ ኖሮ ምን ይሆን ነበር ሌላው ገንዘብ ያለው ሰው እስኩጭ አገኝም ይሄዳል ካንሰር ይዞ ይሄ ሰው የትም አይሄድም የትም መሄድ አይችልም ግን ደስ የሚለው ኢትዮጵያ ውስጥ ኢየሱስ እየሰራ ነው ኢየሱስ እየሰራ ነው ኢየሱስ እየሰራ ነው ኢየሱስ እየሰራ ነው እስያነ ኢየሱስ ብሎ ሲያደ ኢየሱስ የሐኪም ቤት አዋጅ ያዘ ካለ እጅ ያሳየኝ እስቲ የሐኪም ቤት አዋጅ ያዛችሁ ካላችሁ ቁሙ ሲባላችሁ ቦታ እንዴት ነሽ ደህና ነኝ ተርምስክ መጥፎ አዋጅ ሰምተሻል አዎ ጽንስሽ ላይ ጽንስሽ ላይ አንኛ ቦታ መውጣት አለበት ተብሎ ሞት የተባለው ህፃን ልጅ አያለሁ ታምሬ ታምሬ አቤት ማን ነው ስምሽ ታምሬ ናይ ቶሎ ብለሽ አለልታ ጭብጨባችሁ ሰማሴ ማኑስምሽ ታምር ማኑስምሽ ታምር ህፃኑ ኮ እንደወጣ ኮ ነው ወደ ተበላሽ ኮ ነው የሚባለው አሁን ስሚ ከማጋር ነው ዝርጠሽም ከማጋር ነሽ ከህቶቼ አላችሁ አሁን በደም ስሚ ሲም በደም አንድ ሁለት ሶስት ስለ እውነት ነው የምልሽ ትያዣለሽ አሜን የዚህ ውጤሳሰም ምሳ እንኳን እንዳትበይ አሜን እራት እንኳን እንዳትበይ አሜን አንኛ ሙሉ ፈውስ ሆኗል አሜን ሁለተኛ በቅርብ ቀን ቆንጆ ልጅ ይዘሽ እዚህ ኮሚሽን አማያው አሜን እኔ ሞት አይደለም ማያው ህይወት ያለው ቆንጆ አቀማመጥ ያማረ ልጅ ይዘሽ ይዘሽ ሰሞኑ እዚህ ትቆሚያለሽ እኔም ባይኔ እና ያለን ልጅ ተፈውሶ ጤና ተስተካክሏል አሜን ወቶለሽ ወለው አለልታለሶ